አማርኛን ወደ እንግሊዘኛ ለመተርጎም ምን ትጠቀማላችሁ? ዲክሽነሪ ወይስ ጉግል ትራንስሌት? ዛሬ ይዤላችሁ የመጣሁት ልክ እንደ ጉግል ትራንስሌት አይነት የተለያዩ የቴክኖሎጂ ተቋማት ያበለጸጓቸው ማለትም እንደ አይቢኤም፣ ማይክሮሶፍት፣ ጉግል፣ ኒውራል ስፔስ የማሽን ትራንስሌሽን ወይም ደግሞ ልክ እንደ ጉግል ትራንስሌት አንድ ቋንቋ ወደ ሌላ ቋንቋ የሚተረጉሙልን ኢንጂኖች ናቸው ማለት ነው። እነኚህን የትራንስሌሽን ኢንጂኖች በአንድ ፕላትፎርም ወይም ደግሞ በአንድ ቱል ማግኘት እንችላለን። edenai.co እዚህ ዌብሳይት ውስጥ በመግባት የተለያዩ የቴክኖሎጂ ተቋማት ያበለጸጓቸውን የኤአይ ሞዴሎች ከዛም ባለፈ የጄኔሬቲቭ ኤአይ ሞዴሎችን ማግኘት እንችላለን። እነኚህ የጄኔሬቲቭ ኤአይ ሞዴሎች ለዶክመንት ትራንስሌሽን፣ ኦፕቲካል ካራክተር ሪኮግኒሽን፣ ለፌስ ሪኮግኒሽን፣ ለቮይስ ሪኮግኒሽን ኤንድ አናላይሲስ የምንጠቀምባቸውን የተለያዩ የማሽን ለርኒንግ ሞዴሎችን ማግኘት እንችላለን። ኤደን ኤአይ ኤፒአይ ይባላል። ይህ የጄኔሬቲቭ ኤአይ የኤፒአይዎች ስብስብ ነው። ጄኔሬቲቭ ኤአይስ ላይክ ማሽን ለርኒንግ ላይ የምንጠቀምባቸው ላይክ ለትራንስሌሽን፣ ለዶክመንት ክላሲፊኬሽን፣ ለኢሜጅ ሪኮግኒሽን፣ ለቮይስ ፕሮሰሲንግ ኤንድ ሪኮግኒሽን የተለያዩ የጄኔሬቲቭ ኤአይ ኤፒአይዎችን አንድ ላይ አድርጎ የያዘ የፕላትፎርም ነው ማለት ነው ኤደን ኤአይ። አሁን እኛ ለምንፈልገው ፐርፐዝ ማለትም ለትራንስሌሽን ራሱን የቻለ ሞዴሎችን ይዟል ማለት ነው። እነኚህ ሞዴሎች ቅድም እንዳልኩት የጉግል፣ የማይክሮሶፍት፣ የአይቢኤም፣ የኦፕን ኤአይ፣ የኒውራል ስፔስ የላንጉጅ ሞዴሎችን የያዘው ማለት ነው። ኤደን ኤአይ ኤፒአይዎቹን ለመጠቀም መጀመሪያ ሳይን ኢን ማድረግ ይጠበቅብናል ማለት ነው። እዚኛው ላይ ሳይን ኢን የሚል ኦፕሽን አለን። ሬጂስተር ኦፕሽን ይመጣልናል። በጂሜል ሬጂስተር ማድረግ እንችላለን። ኦር ዩዘር ኔም እና ፓስወርድ አስገብተን ሬጂስተር ማድረግ እንችላለን። ስለዚህ ትሪያል አካውንት ይሰጠናል መጀመሪያ ላይ። ይህን ትሪያል አካውንት ተጠቅመን ነው እነኚህን ኤፒአይዎች አክሰስ ማድረግ የምንችለው ማለት ነው። እነኚህን ሞዴሎች አክሰስ ማድረግ የምንችለው ማለት ነው። እኔ ኦልሬዲ ሎጊን ስላደረግኩኝ ያለኝን ክሬዲት እና ዩዘር አካውንቴን ይዞልኝ ይመጣል። ስለዚህ እነኚህ በሙሉ የኤአይ ሞዴሎች ናቸው ማለት ነው። ለኦሲአር፣ ለዳታ ኤክስትራክሽን፣ ለዶክመንት ትራንስሌሽን፣ ዶክመንት ክላሲፊኬሽን ለአሁን ፐርፐዝ ለኛ ትራንስሌሽን ኤፒአይውን ቼክ እናደርጋለን ማለት ነው። ትራንስሌሽን የሚል ኦፕሽን አለን። ትራንስሌሽንን ክሊክ ስናደርግ ከሚመጡልን አማራጮች ውስጥ የመጀመሪያውን ማሽን ትራንስሌሽን የሚለውን ክሊክ አድርገን ወደ ማሽን ትራንስሌሽን ሞዴሉ እንሄዳለን ማለት ነው። እዚኛው ላይ ሁለት አይነት ነገር አለ። ምንድነው? አንደኛ ሶርስ ላንጉጅ ወይም ደግሞ የትኛውን ላንጉጅ ነው መቀየር የምንፈልገው። ለምሳሌ አማርኛን ወደ እንግሊዘኛ መቀየር ከፈለግን አምሃሪክ የሚለውን ኦፕሽን እንመርጣለን እዚኛው ላይ። ዜን ወደ እንግሊዘኛ መቀየር ከፈለግን ታርጌት ላንጉጅ ላይ እንግሊሽ የሚለውን እንመርጣለን ማለት ነው። እዚኛው ላይ የምንፈልገውን አማርኛ ቋንቋ አስገብተን እነኚህ የተለያዩ የማሽን ትራንስሌሽን ኢንጂን ያላቸው የኤአይ ካምፓኒዎች፣ የቴክኖሎጂ ተቋማት የሚሰጡትን ምላሽ አብረን ማየት እንችላለን ማለት ነው። ለምሳሌ ሰላም የሚለውን ቃል ማይክሮሶፍት እንዴት ይተረጉመዋል? ኦፕን ኤአይ እንዴት ይተረጉመዋል? ጉግል እንዴት ይተረጉመዋል? አማዞን እንዴት ይተረጉመዋል? ኒውራል ስፔስ እንዴት ይተረጉመዋል? የሚለውን በአንድ ሪስፖንስ ወይም ደግሞ በአንድ ምላሽ ማግኘት እንችላለን ማለት ነው። ለምሳሌ አማዞን ሰላም የሚለውን ቃል ፒስ ብሎ ይተረጉመዋል። ጉግል ግን ሰላም የሚለውን ቃል ሄሎ ብሎ ይተረጉመዋል። አይቢኤም ሪስፖንድ አላደረገልኝም በአማርኛ ኦር አማርኛ ሞዴሉ በትክክል ትሬን አልተደረገም ማለት ነው። ማይክሮሶፍት አማርኛውን በትክክል ትራንስሌት አላደረገልኝም ላይክ ሄሎ ብሎ ነው ራሱን የመለሰልኝ። ሁሉንም የትራንስሌሽን ኢንጂንስ በአንድ ሪስፖንስ ማግኘት እንችላለን ማለት ነው። ከፍ ሲል ምን ማድረግ እንችላለን? ይህንን ፖስትማን ኮሌክሽን ዳውንሎድ አድርገን እኛ ማሽን ላይ ወስደን መጠቀም እንችላለን። ለምሳሌ ትራይ ኢት አውት ኢን ፖስትማን የሚል ኦፕሽን አለን። ፎርክ አድርጌ ወስጄ እኔ ፖስትማን ኮሌክሽን ላይ አድ አድርጌ ሪስፖንሶቹን በኤፒአይ ሪስፖንስ መውሰድ እችላለሁ ማለት ነው። አፕሊኬሽን ላይ ኢምቤድ ማድረግ ብፈልግ ዌብሳይት ላይ፣ ሞባይል አፕሊኬሽን ላይ ኦር የማሽን ለርኒንግ ፕሮጀክት ላይ ኢምቤድ ማድረግ ብፈልግ ኤፒአይ ኮሌክሽኑን ዳውንሎድ አድርጌ ወስጄ እኔ ሲስተም ላይ ኢምቤድ ማድረግ እችላለሁ ማለት ነው። እኔ ኦልሬዲ ፎርክ አድርጌዋለሁ ወይም ደግሞ ዳውንሎድ ስላደረኩት ትራንስሌሽን የሚለው ኦፕሽን ላይ እገባለሁ። አውቶማቲክ ትራንስሌሽን የሚለውን እጫናለሁ። ስለዚህ ቦዲው ላይ ገባና ለምሳሌ ይህን የአማርኛ ቃል
ለአማዞን፣ ለጉግል፣ ለአይቢኤም፣ ለማይክሮሶፍት እና ለኒውራል ስፔስ ወደ እንግሊዘኛ እንዲቀይሩልኝ ከአማርኛ ወደ እንግሊዘኛ ሰጣቸዋለሁ። ሶ ሪስፖንድ ሲያደርጉልኝ ደግሞ የተለያዩ ሪስፖንሶችን አገኛለሁ ማለት ነው። ኢንቫይሮንመንቴን እመርጣለሁ እዚኛው ላይ። ስለዚህ ኒውራል ስፔስ እንግሊዘኛውን እንዲህ ብሎ መለሰልኝ፣ ጉግል እንዲህ ብሎ መለሰልኝ፣ አማዞን እንዲህ ብሎ መለሰልኝ። አይቢኤም ግን ወደ አማርኛ አልመለሰልኝም ዋን ዌይ ኦር ዘ አዘር። ስለዚህ ምንድነው የምናደርገው? የነኝን ሪስፖንስ እንወስድና ሞር ወደ ትክክለኛው የአማርኛ ኮንቴክስት የቀረበው የትኛው ነው ወይም ደግሞ ለእኛ ፐርፐስ ፊት የሚያደርገው የትኛው ነው ብለን ሜዥር እናደርጋለን ማለት ነው። ስለዚህ የተለያዩ የትራንስሌሽን ኢንጂንስ ወይም ደግሞ ይሄ መተርጎም ካፓቢሊቲ ያላቸው ኤአይ ሞዴሎችን ፐርፎርማንስ ሜዥር የምናደርግበት ብሉ ስኮር ይባላል። ያን ብሉ ስኮር እንዴት ካልኩሌት እናደርጋለን? ብሉ ስኮር ማለት አንድ ትራንስሌሽን ኢንጂን ወደ ትክክለኛው የላንጉጅ ኮንቴክስት የመመለስ አቅሙ ምን ያክል ነው የሚለውም ማለት ነው። ስለዚህ ከጉግል፣ ከአማዞን፣ ከማይክሮሶፍት፣ ከአይቢኤም፣ ከኒውራል ስፔስ የትኛው ለአማርኛ ይቀርባል የሚለውን ካልኩሌት የምናደርግበት መንገድ ብሉ ስኮር ይባላል ማለት ነው። እሱኛውን እንዴት ካልኩሌት እናደርጋለን የሚለውን በሚቀጥለው እናያለን። ኤደን ኤአይ እነኝን ፋንክሽናሊቲዎች ይሰጣል። ዛሬ ይዤላችሁ የመጣሁት ይሄኛውን የትራንስሌሽን ኢንጂኑን ነው ማለት ነው። በቀጣይ የስፒች ሪኮግኒሽኑን የኢሜጅ ክላሲፊኬሽኑን እያየን እንሄዳለን ማለት ነው። እንዳያችሁት ሁሉም የትራንስሌሽን ኢንጂኖች የተለያየ ሪዛልት አምጥተዋል። እንግዲህ ለእኛ ተስማሚ የሆነውን ወይም ደግሞ ለአማርኛ ቋንቋ ቀረብ ይላል የምንለውን ወስደን ለአፕሊኬሽኖቻችን ለማሽን ለርኒንግ ሞዴላችን የእኛን ትሬን ለማድረግ ወይም ደግሞ ከዛ ተነስተን የምንሰራቸው የተለያዩ ፕሮጀክቶች ካሉ ያንን መጠቀም እንችላለን። ግን እንዳያችሁት የተለያዩ ትራንስሌሽን ኢንጂኖች የተለያየ ሪዛልት ሰጥተውናል። እንግዲህ ያ የሚሆነው ምንድን ነው? የአማርኛ ቋንቋ እንዲያውቁ የተደረገበት መንገድ አንዱ ከሌላው ስለሚለይ ነው። አማርኛ ቋንቋ እንዲያውቁ የተደረጉበት የመረጃ ወይም የዳታ ስብስብ የተለያየ ስለሆነ ነው። የተጠቀሙት አልጎሪዝም የተለያየ ስለሆነ ነው። እንግዲህ ብዙ ምክንያቶች ሊኖሩ ይችላሉ። ስለዚህ እናንተም አንዱን ከሌላው እያነጻጸራችሁ የተሻለ ነው የምትሉትን ኮሜንት ላይ ያስቀምጡልኝ። በነገራችን ላይ እነኚህን የትራንስሌሽን ኢንጂኖች ለአማርኛ የትኛው ነው በደንብ የሚቀርበው ወይም ደግሞ ለአማርኛ ተመሳሳይ ወይም ደግሞ ተቀራራቢ የሆነ መልስ የሚሰጠው የትኛው ነው የሚለውን በሚቀጥለው ክፍል ይዤላችሁ እመጣለሁ። ከመጀመሪያው እስከ መጨረሻው ያለውን ዳታ ሰብስበን የተለያዩ የትራንስሌሽን ኢንጂኖች የሚሰጡትን ሪዛልት አምጥተን ጉግል ነው ወይስ ማይክሮሶፍት ነው ወይስ አይቢኤም ነው ወይስ ኒውራል ስፔስ ነው የሚለውን ነገር አብረን የምናይበት ሴሽን ይኖረናል። አመሰግናለሁ።